بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. يتكبر عجو تملكاشو چنا داماشو. السلام عليكم ورحمة الله وبركاته. زارم رمضان حديثوش رمضان بتملكتا يمتو مكروش چنا ممرياوش يكتن نيالن وبع الله فقاد الله سبحانه وتعالى لزاره ولتم بادستا انقوان يدرساشو يان በቅርቡም በሩቅም ያላችሁ ወገኖቻችን ይህን ወርቃማ ጊዜያችንን በአግባቡ ልንጠቀምበት ይገባል። ረመዷን ላወቀበት ትልቅ ድል የምንጎናጸፍበት አላህ ሱብሃነሁ ወተዓላ የመረጠውና የባረከው ወር ነው። ስለዚህ በዚህ በረመዷን ወር የምናገኛቸው ትርፋቶች የታወቁ ቢሆኑም እነዛን ለማግኘት የሚያስችለን ነገር ስንሰራ ነው። እነዛን ደግሞ እንድናጣ የሚያደርጉን ነገሮች ስናውቅና ስንጠነቀቅ ነው እንጂ ዝም ብለን ጦም ምግብና መጠጥ ማቆማችን ብቻ በቂ አይደለም ማለት ነው። እና ፋይዳ ብዙ ፋይዳ አለ የረመዷን ጾም። እነዛን ፋይዳዎች አውቀን በስራ ላይ ማዋል ይተበቅብናል ማለት ነው። ከመሆኑም ፈዋኢድ ሲያም ቀደም ሲል እንደተጠቀሰው የመጀመሪያውና ዋነኛው ተቅዋ ነው። አላህን እንድንፈራ ያስፈልጋል። አላህን የሚፈራ ሰው ያፈራል፣ የፈራ ያፈራል ይላል። አንድ አትክልት በደንብ ተተኮተከው ተጠጣው ተተንከባከብከው ሰብል ፍሬ ይሰጣል ማለት ነው። ዝም ብለ ተክለ ብቻ ተረሳውና ተተውከው ዝም ብሎ ጦልጎ ደርቆ ይቀራል እንጂ ፍሬ ያመጣም። ስለዚህ ኢባዳችንም እንደዛው እንክብካቤ ስናረገው ጥበቃ ስናረግለት ነው ፍሬ አማል ይሆን የሚችለው ማን ነው። ለዚህ ነው ገና መጀመሪያው ላይ ነብዩ አለይሂ ሰላቱ ወሰለም ረመዷንን ከአላህ የታዘዘ መሆኑን ከለባም ነው እንደገና በመጾም የሚገኘውን ትርፋትና ጸጋ ተስፋ አድርጎ የጾመ ሰው ወንጀሉ ይማርለታል ያሉት ለዚህ ነው ማለት ነው። አሶሙ ይሪሁ ጀሃዘ እንደገና ከረመዷን ፋይዳ ተጥቅሞቹ አንደኛ ሰው በየለቱ ዝም ብሎ የሚበላ ከሆነ ውስጥቃችን ይሟልጣል፣ ሆዲቃችን ይሰላቻል እና የተለያዩ በሽታዎች ይመጣሉ በሰው ላይ ማለት ነው። እነዚህ በሽታዎች የሚመጡት በተለይ ባለጸጋዎች ላይ የተለያዩ ምግቦችን ያለማቋረጥ የተለያዩ ጣፋጭ ምግቦችን እየበሉ ሰውነታቸው ረፍት ሳይኖር ውስጥቃቸው ሁልጊዜ በመፍጨት ላይ በሚጠመድበት ጊዜ ያ ነገር የውስጥቃችንን ያሟልጠዋል፣ ያዳክመዋል፣ ለበሽታ ይዳርገዋል ማለት ነው። ስለዚህ ረመዷን 11 ወሩን እንግዲህ ሰውነታችን ሁልጊዜ ያለ ረፍት ሲፈጭ ቆይቷል። አንድ ወር ያህል ግን የተወሰኑ ሰዓታቶችን እንኳን ረፍት መስጠት ለጤንነት ከፍተኛ አስተዋጽኦ ያለው መሆኑ ተረጋግጧል ማለት ነው። እና ቀደም ሲል የነበረውን ሰውነታችንን ጾማ ወይም በወዲቃችን ውስጥ ያሉትን ቅባቶች ያቀልጣል። ያኔ የተለያዩ ተውሳኮችና በሽታዎች ከዛ ይጸዳሉ ማለት ነው። እና ሳናስበው ህክምና እናካሄዳለን። ስለዚህ ሱሙ ተሲሑ ጦምን አብዙ ጤናማ እንድትሆኑ የተባለ ሐዲስ መጥቷል። ጦም ባበዛን ቁጥር ጤናችን እየተስተካከለ ይሄዳል ማለት ነው። ሰዎች በምግብ ላይ ምግብ የፊተኛው ሳይወገር ሌላ ሲደረብባቸው በሽታ እየጨመሩ ነው የሚሄዱት። አንጀቱ ሰውነቱ እየተጨነቀ ይሄድና መፍጨት ያቀተዋል። ከዛ በኋላ ኩላለቴ አንጀቴ ጨጓራዬ እያለ ለተለያየ በሽታ ይጋለጣል ማለት ነው። ያ እንዳይሆን ጾም ይበጃል። ረመዷንም ብቻ ሳይሆን በሌላም ጊዜ አልፈን አልፈን ሰኞ ሰኞ ሐሙስ መጾም ለጤንነታችን ሚዛን ትልቅ አስተዋጽኦ አለው። ምን ጾመው ለአላህ ብሎ መሆን አለበት። እግር መንገዱን ግን ለጤንነታችንም ግባት ይሆናል ማለት ነው። ሌላው ጾም የሰው ልጅን ስርዓት ያስተምራል። ሰዎች በሚራቡና በሚጠሙ ጊዜ አደብ ይዛሉ ማለት ነው። ያላስፈላጊ ነገር አይናገሩም፣ አላስፈላጊ እንቅስቃሴ አያደርጉም። ያነ
ጨዋነትን ይለማመዳሉ ማለት ነው። በቁም ነገሩ ላይ ብቻ ነው የሚያስፈልጋቸው ነገር ይሰራሉ፣ የሚያስፈልገው ነገር ይተዋሉ። የጠገበ ሰው ግን እንደብዲ ነው። ዝም ብሎ በማያገባው ሁሉ ይሮጣል፣ ይጮሃል፣ ያባርቃል። ያኔ ችግር ይፈጥራል ማለት ነው። ስለዚህ ስርዓትንም ያስተምረናል። በትዕዛዝ መገዛት የጌታ ትዕዛዝ እኛ የምንወደውንና የምንፈልገውን ነገር እንኳ ተው ሲለን የምንተው ከሆነ በዛ አጋጣሚ የጌታን ትዕዛዝ መከበር ያለበት መሆኑን ኮርስ እየወሰድን ነው ማለት ነው። እና ስለዚህ እንደገና ደግሞ ማህበራዊ ድግግፍንም ያስተምረናል። ሰዎች በሚራቡ በሚጠሙ ጊዜ ራብና ጥማት ሰውን እንደሚጎዳ ያውቃል፣ ይረዳል። ያኔ ለተራቡ ለተቸገሩ ሰዎች መራራት፣ እጅ መዘርጋት ይመጣል ማለት ነው። እነዚህን የመሳሰሉ ፋይዳዎችም እናገኝበታለን። ሌላው ጾም እኩልነትን ያስተምራል። ሰዎች ያው ጾመኛ በሚሆኑ ጊዜ ሀብታምም ደሃም ሁሉም እኩል ነው የሚጾመው ማለት ነው። ለምን? ደሃው የሚበላው ስላጣ አይደለም፣ ቢያንስ ውሃ ይጠጣ ነበረ፣ ያን ትቶታል። ሌላው ደግሞ የተለያዩ ጣፋጭ ምግቦችን በየደቂቃው ይቀምስ የነበረው ያንን አቋርጣል። ሁለታቸውም በጾሚነት እኩል ሆኑ ማለት ነው። ስለዚህ ትክክለኛ እኩልነት ያስተምረናል ማለት ነው። እና እስተዛ በሌላ ጊዜ ድሃ የማይበላው ስላጣ ነው፣ ሀብታም ግን በየጊዜው ይቋደሳል። አሁን ግን የጌታን ትእዛዝ ሲያከብር እሱም ራብተኛ ይሆናል፣ የሚበላ ሳይጠፋ ማለት ነው። ይህን ጊዜ የወገኖቹን ጉዳትና ችግር ተካፋይ ይሆናል። ደግሞ ሱሙ ማአሁም ወይፍጢር፣ ስለዚህ አብሮ ጾሞ ራብ ምን ያህል እንደሚጎዳ ስለሚያውቅ ሲያፈጥርም ርኅራኄ ያደርግና ሌሎች ሰዎችን አብሮ እንዲያፈጥሩ ያደርጋል ማለት ነው። ያኔ እስላማዊ አንድነትና ወንድማማችነት በዚህ ይገለጣልና ይንጸባረቃል። እና እነዚህን የመሳሰሉ ፋይዳዎችንም ይሰጠናልና ከብዙ በጥቂቱ ለምሳሌ ለመጥቀስ ያህል ነው። والله اعلم وصلى الله وسلم على النبي وعلى اله وصحبه وسلم عليكم ورحمه الله